سلام ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ ጃዋር መሐመድ በአሜሪካ በሰሜን አሜሪካ ያደረገው ያለው እንደ ምርጫም ቅስቀሳ እና ደጋፊዎቹን የማሰባሰብ ሂደት አለ እዛ ሂደት ላይ ብዙ ነገር የታዩ ነው እውነቱን ለመናገር ትክክለኛ የሆነ ተቃውሞ ማሰማትና አንድ ብሔርና ሃይማኖትን መስደብ የተለያዩ ጉዳዮች ናቸው ያንን ቢያስተካክሉ ትክክለኛ ምክንያታቸውን እንደውም ለሱ ለራሱ ለጃዋር መሐመድ አጀንዳ መጠቀሚያ ላለመሆን ከዛ ነገር ቢጠነቀቁ የተሻለ ይመስለኛል እሱ እንዳለ ሆኖ በዋሽንግተን ዲሲ የደብረ ሰላም ቅድስት ማርያም ወይም DSK ማርያም ቤተክርስቲያን የሰንበት ትምርት ቤት ሐላፊ ቄስ ሳሙኤል ብራኑ ከሐላፊነታቸው ታገዱ አሁን እዚህ ጋር አንድ ትልቅ መሰመርና መታየት ያለበት ጉዳይ ምንድነው የሰንበት ትምርት ቤት ህብረት የማህበረ ቅዱሳን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን 9 10 የሚሆኑ ማህበራት ባወጡት መግለጫ መሰረት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምእመናን እና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያኗ እየተቃጠለች ነው እየታረዱ ነው ምእመናን የሚለውን ድምጽ ይዘው እንግዲህ መስከረም ላይ ታቀዶ ለነበረው ሰልፍ ሊወጡ ሲያስተባብሩ የነበሩ ሰዎች ሰልፉን ለጥቅምት አዘዋውረው በየክልሉና በየቢሮ ይሄዱ ሰላም ጥሪ ሲያደርጉ ሁሉም ቦታ ላይ ያሉ ሰዎች የሰላም ጥሪያቸውን ተቀብለው በኦሮሚያ ክልል ግን ምንም አይነት አጥጋቢ ምላሽ እንዳላገኙ ጆሮ ዳባ ልበስ እንደተባሉ በማህበረ ቅዱሳን የፌስቡክ ገጻቸው ላይም በዩቲዩብ ገጻቸው ላይም እንዲሁም በተለያየ ጊዜ በሰጡት ቃለ መጠይቅ ላይ ተናግሯል ቤተክርስቲያን በራሷ ጊዜ እንግዲህ የጃዋር የሚመራው ቡድን ምእመናንን እንደገደለ እንዳረደ ቤተክርስቲያን እንዳቃጠለ መረጃዎች በቤተክርስቲያን ዘንድ አለ ይሄም ጉዳይ በህግ እንዲመራ ሁሉ ባለፈው ባወጡት ያቋም መግለጫ ላይ ሁሉ ተነቦ ነበር ህጉን ይዘው እንዲሄድ በሚል ማለት ነው አሁን ይሄ የመክፈሉ ስርዓትና የመክፈሉ አካሄድ ለሱ የፖለቲካ አጀንዳው ትልቅ ድጋፍ ነው የሚሰጠው ስለዚህ አሁን እዚህ ጋር ብዙ ሰው እንዲያዩና እንዲረዳው የሚያስፈልገው ነገር ምንድነው ይሄንን ኡነታ ሰው እንዲረዳን እኚህ ሰውዬ የተገኙበት ቦታ ራሷ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ይቅርታ ያልጠየቀ ግለሰብ እሱ በሚመራቸው ሰዎች መውደምና መገደል የደረሰባት ቤተክርስቲያን ይቅርታ ባልተጠየቀችበት መድረክ ላይ እንዴት ብሎ ነው ይሄ ሰውዬ የሚገኘው ይሄ ነገር ደግሞ እንደሚመጣ ስላወቁ ለነሱ የኦሮሚያ ቤተክህነትን ከኢትዮጵያ ወደ ዳያስፖራው ጋር የመውሰድ ዘዴ ነው ይሄ ታስቦበት ታቀዶበት የተደረገ ነገር ነው ያደረጉት ምንድነው ሰውየውን እንደሚገለሉ እንደሚታገዱ ስለሚታወቅ ተዘጋጁበት ወዲያው እንግዲህ በሜሴጅ ነው የታገድኩት ብለዋል በዚህ መንገድ ማለት ነውና ከደብራችን አስተዳዳሪ አንድ ደብዳቤ በቴክስታቸው ደረሰኝ ደብዳቤውም ቴክስቱም እንደዚህ ነው የሚለው የኔ ልጅ ጃዋርን ለመቀበልና በማስተናገር ግንባር ቀደም ሁነኛ የመራግብሩ ተዋናይ ሆነ መገኘት እኔንም ሆነ ማህበረ ምእመናኑን ስላስቆጣ ለቤተክርስቲያናችንም ሆነ ለአንተ ደህንነት ሲባል ጉዳዩ ተጣርቶ ውሳኔ እስከሚሰጥ ድረስ እንዳትገኝና አገልግሎት ላይ እንዳትገኝና ታስባለን የሚል ደብዳቤ ደረሰኝ እኔም በጸጋ ተቀጥየዋለሁ በታገዱ በጥቂት ሰዓታት ውስጥ ነው የጃዋር ፔጁ ላይ እንደዚህ ነገር ሆኗልኝ ሰውዬ ብሎ የጎፈንድሚ ፔጅ $100,000 እንዲሰጣቸው ያሰባሰበ ያለ ይህ $100,000 የሚሰበሰበው ከማን ነው መልሱ ግልጽ ነው አይደለ ሚሰበሰበው ከጃዋር ደጋፊዎች ነው ከጃዋር ደጋፊ جن ارتودوكس كريستيان هونو دمساتشون يالسدوت يجوار دغافيوج الناسو نو يغزايالو سلازي ب$100 ዳያስፖራ ውስጥ ያለውን የኦሮሞ ቤተ ክህነት እየገዛን ያለው ለዛም ማቋቋሚያ የሚውል ገንዘብ ነው የሚሆነው ይሄ ገንዘብ ይሄንን በኋላ ላይ በደንብ መታየት ይሆናል ለምን ይሄንን ኢትዮጵያ ውስጥ ባሁኑ ሰዓት የኦሮሞ ኦሮሚያ ቤተ ክህነት ዴድላይን አስቀምጠው ነበር አይደለ መጀመሪያ ላይ ያደረጉት ንግግር ላይ ዴድላይናቸው አልፎ ምንም ያሉት ነገር የለም እንደውም አስፈራሪያ ነገር ነበር የሰጡት ከዛ በኋላ ድርድርም ይደረግም አይደረግም ይባሉ አሁን ድምጻቸው የለም ተረስተዋል ግን መቀስቀስ ያስፈልጋል ገንዘብ ያስፈልጋቸዋል ገንዘብ ከየት ነው የሚያመጡት the only way ገንዘብ የሚያገኙበት ምክንያት ኦሮሞ ኦርቶዶክሱን ተገፍተሃል ብለው ከጠሩት ከሰበሰቡት ብቻ ነው እኔ ከዚህ በኋላ እምነቴን በይፋ ከብቻዬን ሆኜ እውነተኛዋን ወንጌል የፍቅር ወንጌል ኢየሱስ ክርስቶስ የተሰቀለባትን የኦርቶዶክስ መሰረት የሆነችውን ዘር ወገን ሳትበል የተገፉት ዲሞት የሚባለውን ሰው ያለ ፍትህ አይሞት በየቆሜ ብቻዬን አደባባይ ለመውጣት የተዘጋጀው ነኝ እኔ በዚህ በኩል ወደ ኋላ የምልበት ነገር የለም እንግዲህ መተው በመገባበት ሰዓት የምሰማቸው አጸያፊ ስድቦች ምናምን ይሉ ነበር አሁን ያንን ማንም ይደግፍ የለም ትክክለኛ እምነት ያለው ትክክለኛ ኢትዮጵያዊነት ውስጡ ያለ ማንኛውም ግለሰብ የትኛው ብሔር እንዲሰደብ የትኛው ሃይማኖት እንዲወገዝ አይፈልግም ይሄንን የሚያረጉ እንግዲህ የራሳቸው አላማ ያላቸው ሰዎች ናቸው እነዛ ሰዎች ራሳቸው ነው የሚወስኑት እንጂ የኢትዮጵያ ኦርቶዶክስን አይወስኑ ስለዚህ ይህ ነገር እንዲታይ ያስፈልጋል ድምጹንም ያጮሁት ያሉት እነሱ ናቸው ሲያጮሁት ግን ሆ ብሎ አብሮ መጮህ ሳይሆን ምክንያቱም እንደነው ነው የኦሮሚያ ቤተ ክህነት የመጎተት ወደ ዳያስፖራው የመጎተት ጉዳይ ነው የተካሄደ ያለው ይሄ ሁሉ 100,000 የሚለው ገንዘብ ደጋግሞ ነው ይሄንን ሬዝ እንዲደረግ እንተን ይያለ ያለው ያሰባሰበ ያለው already 40,000 አልፏል ይሄ ገንዘብ 100,000 ነው የተፈለገው 40,000 አልፏል አሁን እንግዲህ በዚህም ሳይል በዚህም ብሎ በዛም ያልታሰበበት ነገር እንደዚህ አይነት ፈጣን ምላሽ ይደረጋል ወይ እነቱ ለመናገር ማለት ግልጽ የሆነ እና የታየ ነገር ስለሆነ እባካችሁ ንቁና አሁን እዛ ያሉት ሰዎች እሱ ባዘጋጀላችሁ ወጥመድ ላይ ነው ወደቃችሁት እንድታስተውሉ ይገባል ይሄ የጃዋር ትራፕ ነው እሱ ውስጥ ነው አሁን ይወደቀው አመራሩ ሳያቁት ማለት ነው ሰውየው ደጋግሞ እስከ አያቱ ሲጠራት ሰማላችሁ ለምን ሳሙኤል ብርሃኑ እንግዲህ ስሙ ቢጠራ ብሔሩ ምን እንደሆነ ማንም ሰው ሊያውቅ አይችልም እንግዲህ ቄስ ሳሙኤል ብርሃኑ ጀቤሳ መልካም እንግዲህ ቄስ ሳሙኤል ብርሃኑ ጀቤሳ ምክንያቱ ለዛ ነው እስከ አያቱ እየጠራ ሲያናገረው ምትሰሙት እዚህ የቃለ መጠይቁ ላይ እኔ በጣም እንደ አንድ ኦርቶዶክስ ኢትዮጵያዊ በጣም የሚገርመኝ ነገር ላጋራችሁ ኦሮሚያ ቤተ ክህነት ብሎ የመጣውን አይዲያ ሀብሎ ከተጀመረ ሰዓት ጀምሮ ያራገበና ያስጮሆ ያለው የጃዋርና የኦሮሞ ሚዲያ ኔትወርክ እሱ የራሱ ለሳኒ ሆኖ ሚዲያው ነው ለምንድነው ያስፈልገው ምንድነው ኢንድ ጎሉ ምንድነው ወደፊት ያሰበ እየሰራ ያለው ያንን ሁላችንም ግልጽ ሊሆንልን ይገባል ስለዚህ እነዚህን ነገሮች እንግዲህ ሚሰማ ካለ ይሄ የጃዋር ትራፕ ነው የጃዋር ትራፕ ላይ የጃዋር ወጥመድ ላይ ነው አሁን የወደቀው በተለይ ዳያስፖራ ላይ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው እሱን አሁን ክንፍ ፈጥረው ሌላ ነገር ለማዘጋጀት እየሄዱ ነው እንግዲህ ይህ የሚሰማ የሚገባው ለዚህ ደግሞ እኩልና ተመጣጣኝ ሆነ ምላሽ ለማምጣት መጣር አለባቸው ሚታየን ሶሉሽን ባሁኑ ሰዓት የለም በርግጠኝነት እናገራው እኚህ ሰውዬ ተነግሯቸው ይቅርታ ተደርጓላቸው ተመለሱ ቢባሉም አይመለሱ እንግዲህ አሁን ይሄ ካላፊነት የመታገዱ እርምጃ ተወስዷልና እርሶስ የርሶ ቀጣይ እርምጃ ምንድነው እኛ ተገፍተን ከነቤተሰቦቻችን የወጣነው ይሄው 20 አመት ይሄው 15 አመት በቃ መሄድ ተተናል እርሶም ላይ ይሄ ከደረሰ إيو إنيام كرسو غارانو نالن سليولن باقو تري سليولن إنيا هرسو يالو ببوتا لا إنتن بقوان قواتشن وإنجيلن إنسمالن إيالون يالو تنا هيدو والبك علامات شو يهنن نجر مبارر علامات شو مبارر نو يهن بريزو يه أوروميا بيتكهنت لدايسبورا مقواقوامي جمرالو يانو يهون يالو እንግዲህ በዚህ ጉዳይ ላይ የሚያገባችሁ ቀጥተኛ ተሳታፊ እንግዲህ የሰንበት ትምርት ቤትም ይሁን ማህበራትም ይሁን የኦርቶዶክስ ተዋህዶ ቤተክርስቲያን አባላትና መራሮች ሁላችሁም የሚገባውን ምላሽ ልሰጡ ያስፈልጋል ለምን ገንዘብ ነው የመጀመሪያ መንቀሳቀሻቸው ያንን ገንዘብ የማግኘት ያንን ራሳቸውን የማደራጀትና የማስፋፋት አላማ ነው ይሄኛው ያንን ነው የታየኝን የተናገርኩት ስላዳመጣችሁኝ አመሰግናለሁ እንግዲህ ትክክለኛ ነገር ነው ብላችሁ መታሰቡ ካላችሁ አጋሩ ለሌሎች አሳውቁና ይሄንን ነገር እስቲ ሁሉምና ጭንቅላት ውስጥ እንዲገባ እናርግ በተረፈ ስንቃወም ለሃይማኖትና ብሔርን ብናከብር ደስ ይለኛል ይሄ ያልተገቡ ተግባር የሚሰሩ ሰዎች ራሳቸውን ቢቆጥቡ የተሻለ ነው ብለን እናስባለን በተረፈ እናመሰግናለን በሌላው ዜና እስክንገናኝ ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወንናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን